ስም ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ታሪክ ተሳቱ ቅዱሳን ከአቡነ ሰላማ ቀጥለው ሚናስ የተባሉት ግብፃዊ ጳጳስ ተሹመው መንፈሳዊ አገልግሎታቸውን ቢቀጥሉ እንቅሉ በኢትዮጵያ ቤተክርስቲያን ታሪክ ውስጥ ጎልቶ የሚነገረው በአምስተኛው መቶ ክፍለ ዘመን ላይ በዚያን ጊዜ የሮማ ግዛት ከነበሩት ከሶሪያ ከቁስጥንጥንያ ከልዩ ልዩ አገሮች የዘጠኙ ቅዱሳን ወደ ኢትዮጵያ መምጣት ነው የዘጠኙ ቅዱሳን ወደ ኢትዮጵያ የመጡት በስም ዝርዝራቸው እንደሚከተለው ይገለጻል አንደኛ አባሌፍ ሁለተኛ አባጽማ ሁለት ሶስተኛ አባ አረጋዊ፣ አራተኛ አባ አፈጼ አምስተኛ አባ ገሪማ ስድስተኛ አባ ጴንጤሊዮን ሰባተኛ አባ ሊቃኖስ ስምንተኛ አባ ይማታ ዘጠነኛ አባ ጉባ ናቸው እነዚህ ቅዱሳን ወደ ኢትዮጵያ የመጡት ዋና ምክንያታቸው የሚከተለው ነው የስከንድሪያው ፓትርያርክ ቅዱስ ዲዮስቆሮስ በኬልቄዶን ጉባኤ የአንድ ባይሪን እምነት በመደገፍ ምክንያት በንጉሱ በምርቅያኖስ በንግሥቲቱ በብርክልያ ትእዛዝ በደሴት ጋንግራ ውስጥ ታስሮ በመሰቃየት ላይ ሳለ ከሀገር በመሰቃየት እያለ አረፈ ካረፈም በኋላ እነዚህ ቅዱሳን የአንድ ባይሪ እምነት በመከተላቸውና በማስተማራቸው ምክንያት የሁለት ተባሪ እምነት የሚከተሉትን ወገኖች የሚደግፉ የሮማ ንጉስ ከፍ ያለ ስቃይ ስለደረሰባቸው ወይም ስላደረሰባቸው ስለፈጸመባቸው በእምነት መሰሎቻቸው የሆኑትን ክርስቲያኖች ወደሚኖሩበት ሀገር ወደ ኢትዮጵያ መጡ ወደ ኢትዮጵያ መጡ ከመጡም በኋላ በሰሜን ክፍለ ሀገር በትግራይ ብዓት ሰርተው ገዳም አቅንተው ኑረዋል በገዳም አስቄጥስ የተጀመረውን ስርዓተ መንኩስና ወደ ኢትዮጵያ ያመጡና ያስፋፉት ተሳቱ ቅዱሳን ናቸው በተለይ አባ ገሪማ የአባ ጳኩሚስን ተከታይ የነበረው የአባ ቴዎድሮስ ደቀ መዝሙር ስለነበረ በገዳ ማስቄጥስ የተመሰረተውን ስርዓተ ምንኩስና ጠንቅቆ ያወቅ ነበር ስለዚህ ከጓደኞቹ ጋር በመሆን የምንኩስናን ስርዓት ደብረ ዳሞ ገዳም በሚገባ አቋቁመዋል ቀደም ሲል ከባቢሎን ምርኮ ጀምሮ በተለይ በሰባ ዓመተ ምት ጥጦስ ኢየሩሳሌምን ባጠፋበት ጊዜ ተሰደው ደቡብ አረብ ወይም የመን የገቡ አይሁድ ዱህያኖስ ፊነሃስ በተባለው ሰው የተመሩ በስድስተኛው መቶ ክፍለ ዘመን መጀመሪያ ላይ የሀገረ ናግራን በነበሩ ክርስቲያኖች ላይ ከፍ ያለ መከራና ስቃይ አደረሱባቸው ይሁም ዜና እንደተሰማ የኢትዮጵያው ህዝብ በአጼ ካሌ መሪነት በአዶሊስ ወደ በኩል ዘምቶ የዱሁባኖስን ሰራዊት በመውጋት አሸንፎ ደቡብ አረብን ያዘ በስደት ላይ የነበሩ ክርስቲያኖች ወደ ቀድሞ ስፍራቸው እንዲመለሱ በግዴታ እምነታቸውን የለወጡ ወደ ክርስትና እምነታቸው እንዲመለሱ ታወጀ እስከንደሪያው ያው አባ ጢሞቴዎስ ሶስተኛና የቁስጥንጥንያው ንጉሥ ዩንስጦኖስ በክርስቲያኖች ጠባይ ላይ የኢትዮጵያ ሰራዊት ስለተጀመረው ድል የተሰማቸውን ደስታ ለአጼ ካሌብ ገልጸዋል ከዚያም በኋላ በደቡብ አረብ የካሌብ እንደራሲ በመሆን ተሹሞ ያስተዳድር የነበረው አብርሃም ሳና ውስጥና በየወተው ብዙ አብያተ ክርስቲያናትን አሳነጾ ነበር እንዲሁም እስልምናን በደቡብ አረብ ከመጀመሩ በፊት አባ ከሰማይ የወረደ ድንጋይ ያለበት ስፍራ የተባለውን የጣወት መቅደስ ለማፍረስ ወደ መካ ዘምቶ ሳይሳካለት መቅረቱ ይነገራል ከጊዜ በኋላ ግን ደቡብ አፍሪካ ፈርሳለች ወይም ደግሞ ቀርታለች የሚለውን ኢትዮጵያውያን ስለፈጇቸው ነው የሚል ታሪክም አለ በስድስተኛው መቶ ክፍለ ዘመን የኢትዮጵያና የቁስጥንጥንያ መንግስታት መካከል የጠበቀ ወዳጅነት ተመስርቶ ስለነበረ የአንድ ባይሪ ወገኖች ትደግፍ በነበረው በዩስንጦስ ሚስት በኤቴጌ ቴዎድሮ ድንጋይ ከኢትዮጵያ ለሚሄዱ ምዕመናን መነኮሳት ማረፊያ የሚሆኑ ቦታዎች ግብፅ ኢየሩሳሌም ውስጥ ተገዝተው ነበር በዚሁ ዘመን አክሱማዊው ቅዱስ ያሬድ የተባለው ይቆየን በሚቀጥለው እንሰማለን የሰማኑን በልቦናችን ያው ልብን የአባቶቻችን አዋርያት ጸሎታቸው በረከታቸው ከሁላችን ጋር ይሁን የቤተ ክርስቲያን ታሪክ በአለም መድረክ በእስክንድሪያ የክርስትና መሰራረት የእስክንድሪያ ቤተ ክርስቲያን መስራች የመጀመሪያው ፓትርያርክና ሰማይት ወንጀላዊ ማርቆስ ነው ቅዱስ ማርቆስ ከአይሁድ ወገን እግዚአብሔርን ከሚፈሩና ሀብታምን ከነበሩ ከማርያምና ከአርቶስቶሎስ ሰሜን አፍሪካ በጥንታዊቱ ፔንዳፕሊስ በዛሪቱ ሊቢያ ውስጥ በነበረች ቀሬና በምትባል ከተማ ተወለደ እሱም እዚያ ሲኖሩ ሽፍቶች ከተማዋን ሲዘርፉ የእነሱም ሀብት ስለተወሰደ በመህደታቸው ምክንያት ወደ ኢየሩሳሌም ተሰደው ኑሯቸውን በዚያ አደረጉ ኢየሩሳሌም ሳሉ ልጆቻቸው ማርቆስና ሌሎቹ ከፍ ያለ ትምህርት እንዲቀሱም አድርገዋል እሱም በዕብራይስጥ በአረማይስጥ እዚያ ይሰጡ ከነበሩት ከፍተኛ ትምህርቶች በተጨማሪ የግሪክ የላቲን ቋንቋዎችንም በሚገባ አጥንቷል ማርቆስ ለመጀመሪያ ጊዜ የክርስትናን ትምህርት የተማረ ከአጎቱ ከበርናባስ ነበር የአዋርያው ቅዱስ ጳውሎስ ወደ ቆላሲስ ሰዎች ምዕራፍ አራት ቁጥር አስር እንደ ተጻፈው ከቅዱስ ጴጥሮስና ቅዱስ ጳውሎስ ተምሯል ጌታ ሰባ ሁለቱን አርዲት ሲመርጥ ከተመረጡት አንዱ ማርቆስ ነበር ከጌታም ተምሯል የሉቃስ ወንጌል ምዕራፍ አስር ቁጥር አንድ በስሙ የሚጠራውን ወንጌል የጻፈው ቅዱስ ማርቆስ ራሱ ነው ፓፒያስ የተባለው የኤራፕሊስ ጳጳስ በስድስት መቶ እስከ አንድ መቶ ሰላሳ ዓመተ ድረስ ማርቆስ ከቅዱስ ጴጥሮስ የሰማውን ቃል በቃል በወንጌሉ መጻፉን መስክሯል ጌታ ከደቀ መዛሙርቱ ጋር የፋስካን ሥራ የበላበት ከጌታ ስቅለት በኋላ አዋሪያት ተሰብስበው የተቀመጡበት ለጠንጠቆስቴ ዕለት ለአዋርያት መንፈስ ቅዱስ የወረደላቸው በዚሁ ከ ከሰላሳ ስድስቱ ቅዱሳን አንስት አንዷ በነበረችው በማረቆስ እናት በማርያም ቤት ነበር በዚህ ዋኳኋን የማርቆስ ቤት ለጌታና ለሐዋርያት የመሰብሰቢያ የመጸለያ አዳራሽ ቤት ስለ ነበረ ሊቃውንት የመጀመሪያው ቤተ ክርስቲያን ነበረ ይላሉ የማርቆስ ወንጌል ምዕራፍ አስራ አራት ቁጥር አስራ ሶስት የዮሐንስ ወንጌል ምዕራፍ 20 ቁጥር 19 የሐዋርያ ስራ ምዕራፍ 1 ቁጥር 13 እንደ ተመዘገበው ጌታ እንግዲህ ሂዱና አይዛውን ሁሉ በአብና በወልድን በመንፈስ ቅዱስ ስም እያጠመቃቸዋቸው ያዘዝኳቸውንም ሁሉ እንዲጠብቁ እያስተማራቸኋቸው ደቀ መዛሙርቴ አድርጓቸው እንሆም እስከ ዓለም ፍጻሜ ድረስ ሁልጊዜ ከናንተ ጋር ነኝ በማለት በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ያዘዘውን መሰረት ሐዋርያት በአለም ዙሪያ የወንጌልን መልእክት ማዳረስ እንደ ጀመሩ በመጀመሪያው የጳውሎስ የስብከት ጉዞ ወቅት ጳውሎስና በርናባስ ማርቆስን አስከትለው የማስተማር ተግባራቸውን ለማከናወን ሲጓዙ ማርቆስ ጽንፍሌ ላይ ጥላቸው ጥሏቸው ወደ ኢየሩሳሌም ተመለሰ እነሱም መጀመሪያውን የስብከት ጉዞ አከናውነው ነው በአንሳ መተ ምረት ኢየሩሳሌም ውስጥ ከተደረገችው የአዋርያት ጉባኤ ፍጻሜ በኋላ ሁለተኛውን ጉዞ ለመጀመር ተነሱ በርናባስ በርናባስ የእናቱ ልጅ ማርቆስን እንዲያስቡ ማርቆስን እንዳያስከትሉ ቢጠየቁም ቀደም ሲል ጥንጥፍሌል ውስጥ ጥሏቸው ወደ ኢየሩሳሌም ተመልሶ ስለ ነበረ በዚያ ምክንያት የተቀየመው ጳውሎስ አናስከትልም በማለቱ በርናባስና ጳውሎስ በመቀየማቸው ተለያይተው የስብከት ተግባራቸውን በየፊናቸው ቀጠሉ ይኸውም በርናባስ ምንም እንኳ ቀደም ሲል የወጣትነትና የወላጆቹ ናፍቆት ስሜት አስደንግጦት ለስብከተ ወንጌል ባይተባበርም ለወደፊት እንደኛ በእድሜ ሲበስልና መንፈስ ቅዱስ ሲመራው ለክርስትና መስፋፋት ከፍ ያለ አስተዋጽኦ ሊያደርግ ይችላል ይሆናል ብሎ በማሰብ ማርቆስን አስከትሎ ወደ ቆጵሮስ ሲጓዝ ጳውሎስ ደግሞ ሲላስን አስከትሎ ወደ ሶርያና ኪልቅያ የስብከት ጉዞውን ቀጠለ የሐዋርያት ሥራ ምዕራፍ አስራ አምስት ቁጥር ሰላሳ ስድስት ማርቆስ ቆጵሮስ ውስጥ ከበርናባስ ጋር ወንጀልን ሰበቀ ቀጥሎን በመንፈስ ቅዱስ መሪነትና ትእዛዝ ወደ ትውልድ አገሩ ወደ ፔንቴ ፓውሎስ ከቆየ በኋላ በአምሳ አምስት አመተ ምረት የሀይዛብና የአይሁድ ሊቃውንት መናሀሪያና የእውቀት መፍለቂያ እንዲሁም ለሮማ ግዛት በታላቅነቷ ከሮም ቀጥላ ሁለተኛ ከተማ እንደነበረች ወደ እስክንድሪያ ሄደ ከዚያም ከደረሰበት ጊዜ ጀምሮ የፈጸማቸው የማስተማርና የአገልግሎት ተግባሮች ታሪክ ባጭሩ እንደሚከተለው ይቀርባል ማርቆስ ማርቆስ የእስክንድሪያ ከተማ ደርሶ ሲዘዋወር የጫመው ማሰሪያ ጠፈር ስለተፈጠሰበት አንያኑ ወደ ተባለ አይሁዳዊ ጫማ ሰፊ እሱ ገብቶ እንዲሰፋለት ተነጋገረ ተሰፍቶ እስኪያልቅ ድረስ ተቀምጦ ሳለ አንያኑ የጫመውን ቆዳ በወስፌ ሲሰፋ ወስፌው በድንገት እጁን ክፉኛ ስለ ወጋው ኢሳውንስ ብሎ ጮኸ አንድ አምላክ ማለት ነው ማርቆስም አንያኑ አንድ አምላክ ማለቱ ተደስቶ ያንኑ ቁስል አፈር በመራቆ ለውሶ በመቀባት በታምር አዳነለት ጫማውን ሰፍቶ እስኪ ጨርስ ድረስም ስለ እግዚአብሔር አለምን በደሙ ከኃጢያት ሊያነጻ ስለመጣው የባይሪ ልጁ ስለ ኢየሱስ ክርስቶስና በአጠቃላይ የክርስትናን ትምህርት አስተምሮ በክርስትና አሳመ ነው በዚህ አኋኋን አንያኑ በማርቆ ስብከት እስክንድሪያ ውስጥ ክርስትናን ከመቀበል ተቀብሏል የመጀመሪያው ሰው በመቀበሉ የመጀመሪያው ሰው አስብሎታል። እሱም በማርቆስ ትምህርት ልቡ ስለተነካና ስለተደሰተ ወደ ቤተ ሰው ወስዶ አብሮት እንዲሰነብት አደረገ ከዚያም ሆኖ ማርቆስን ያይኑን ቤተሰቦች አስተምሮ ሁሉንም አጠመቃቸው በዚያ አኋኋን በታላቅ ትጋት ለአንያኑ ጐረቤቶችና በአጠቃላይ ለከተማዋ ነዋሪ ህዝብ ወንጌልን እየሰበከ በክርስቶስ አሳምኖ በማጥመቁ ብዙዎች ክርስቲያኖች ሆኑ በእነዚህ በማርቆስ ትጋት ወደ ክርስትና በተመለሱት ምእመናን የመጀመሪያዋ የእስከንድሪያ ቤተ ክርስቲያን ተመሰረተች ነገር ግን የክርስቲያኖች ቁጥር በፍጥነት እያደገ እየጨመረ መሄዱን የተመለከቱት የጣወት ካይናት ይህ ማርቆስ የተባለው የኢየሱስ ክርስቶስ ደቀ መዝሙር ጣዖቶቻችንን ያለ በማስቀረት አምላኮቻችንና መተዳደሪያችን ቀስ በቀስ ሊጠፋ ነው በማለት እሱን ለመግደል በየስፍራው መድወለት ጀመሩ ማርቆስም ይህንኑ በሕይወቱ ላይ የተሰ አሰበውንና የተሸበረውን የተሸረበውን ሴራውን አድማ ከመመናን እንደ ሰማ ለራሱ ሞት ምንም ሳይሰጋ ከራሱ እልፈት በኋላ ለክርስቲያኖች ያለ መንፈሳዊ አባት መሪና ጽናኝ ተበታት ነው እንዳይቀሩ በማሰብ አንያኑን የእስክንድሪያ ቤተ ክርስቲያን ጳጳስ አድርጎ ሾመው ከስሩ ሁነው በማገልገል ለሚረዱትም አስራ ሁለት ቀሳውስትና ሰባት ዲያቆናትን ማይረገ በመስጠት ሹሞ የቤተ ክርስቲያኑትን መሰረት አጠናከረ እዚህም ነቢዩ ኢሳይያስ በግብፃውያን ለጣወቱ ውስጥ ይሰጥ የነበረው ክብር በማርቆስ ጥረት ለእግዚአብሔር የሚሰጥ መሆኑን በመግለጽ በዚያን ቀን በግብፅ ምድር መካከል ለእግዚአብሔር መሴዋ በዳርቻዋም ለእግዚአብሔር አምድ ይሆናል ተብሎ በኢሳይያስ አስራ ዘጠኝ አስራ ዘጠኝ የተጻፈው የተነገረው ትንቢት ተፈጸመ የእስክንድሪያ ቤተ ክርስቲያን ካጠናከረ በኋላ ቀደም ሲል የመሠረታትን የፔንታፖሊስን ቤተ ክርስቲያን ለመጉበኘትና መመናኑንም ለማጽናናት እንዲሁም በሕይወቱ ላይ አደጋ ለማድረስ ከሚዶሉቱት ዘንድም ቁጣቸው እስኪበርድ ድረስ ዘወር ብሎ እንዲቆይ ክርስቲያኖችም ለመኑት በለመኑት መሰረት ወደ ፔንታፕሎስ ሂዶ ያስተምር ጀመር ቀደም ሲል እንደ ተመለከት ነው ማርቆስ የተባለው ዮሐንስ ከበርናባስ እና ከጳውሎስ ጋር በማስተማር በመማሩ በማስተማር ተግባር ላይ ተሰማርቶ ሳለ መከራውን በመሰቀቅናእናቱ ታደርግለት የነበረውን እንክብካቤ ውል ስላለው ሳያሰናብቱት ከጴንጤፍልያ ሾልኮ ወደ ኢየሩሳሌም መመለሱ በማርቆስ ላይ ቅሬታ አድሮበት የነበረው ጳውሎስ ሮም በሰርቤት ሳለ ማርቆስ በጋለ መንፈስ እስክንድሪያን ፔንታፑሎስን። ያከናውን ነበር የስብከት ወንጌል ውጤት ያመጣ ነበር ይህንንም ያከናወነው በመንፈስ ቅዱስ ፍቃድ መሆኑን በመረዳቱ ለጥቂት ጊዜም ዘወር ብሎ ለመቆየት ከእስክንድሪያ መውጣቱ ስለተሰማ ተሰማ ያለፈ ቅሬታው አግባብ እንዳልነበረ ተገንዝ ወደ ሮሚዶ ሂዶ እንዲረዳው ጠይቆት ነበር በዚህ መሰረት ማርቆስ ፖሊስ ። በስንሳ ሁለት አመተ ምህረት ወደ ሮም ሂዶ ከቅዱስ ጳውሎስ ከቅዱስ ጴጥሮስ ጋር በመሆን አስተምሯል ጳውሎስ በእስር ቤት ሳለም በሚገባ አገልግሎታል የጳውሎስ መልእክት ወደ ቆላሲስ ሰዎች ምዕራፍ አራት ቁጥር ዐስር ለተወሰነ ጊዜ ሮም ከነ ጳውሎስና ከጴጥሮስ ጋር ሲያስተምር በቆየበት ወቅት አሁን እንያኑ ካህናቱና ዲያቆናቱ የእስክንድሪያ ሲያስተምሩ ሲያስተምሩና ሲያገለግሉ ቆዩ ጳውሎስና ጴጥሮስ በሰናይትነት ካረፉ በኋላ ማርቆስ ከሮም ተመልሶ እስክንድሪያ ሲደርስ ቀደም ሲል የሾማቸው ካህናትና ዲያቆናት አስተምሮ ወደ ክርስትና የመለሳቸው መመናን። እስክንድሪያ ውስጥ በሚድ ትራሊያ በታላቁ በሀይር አጠገብ ቤተ ክርስቲያን ሰርተው ቆዩት ይህም ቤተ ክርስቲያን በአቡነ ክርስቶዶስ ፓትርያርክነት ዘመን በአንድ ሺ አርባ ሰባት ዓመተ ምረት የእስክንድሪያ መንበረ ፓትርያርክ ወደ ካይሮ እስከ ተዛወረበት ጊዜ ድረስ የግብፅ ቤተ ክርስቲያን መንበር ፓትርያርክ ሆኖ ኑሯል አገልግሏል ከሮም ወደ እስክንድሪያ ከመመለሱ በፊት እላይ እንደ ነው ከጌታ ደቀ መዝሙር ከቅዱስ ጴጥሮስ ያገኘነውን የተማረውን ትምህርት መሰረት በማድረግ በስሙ የሚጠራውን ወንጌል ከጴጥሮስ ረፍት በኋላ በስልሳ አምስት ዓመተ ምረት ሮም ውስጥ ጽፎ እዚያው ለሚኖሩ ክርስቲያኖች የክርስትና ናዳኝነት መረጃ ከደረሰባቸው ስቃይና ስደት መጽናኛና የእምነት መማሪያ እንዲሆን እንዲሆናቸው ሰጠ እሱም ወደ እስክንድሪያ ሲመለስ የዚሁኑ ወንጌል ቅጅ ይዞ እንደ ነበረና አለም አቀፋዊ መግባቢያ በነበረው በጽርቅ ቋንቋ በጽር ቋንቋ ስለ ተዘጋጀ እስክንድሪያም ውስጥ ለማስተማር እንደተጠቀመበት ይታመናል አንዳንድ ሊቃውንት ደግሞ ወንጀሉን እስክንድሪያ ውስጥ ጽፎ ሮም ለሚኖሩ ክርስቲያኖች ላቅላቸው ይላሉ ከሮም በኋላ እስክንድሪያ ከመመለሱ በፊትና ከተመለሰም በኋላ በማርቆስና በተከታዮቹ በናወነ አንያኑ ትጋት እስክንድሪያ ውስጥ የክርስትና እምነት እየተስፋፋ ሄደ በክርስትና መስፋፋት ምክንያት ልባቸው ያረረ ካህናት ጣዖት ቀደም ሲል ማርቆስን ለማጥፋት የነበራቸው ፍላጎት እንደገና ስለ ተነስታባቸው እነሱን እሱን ለመግደል ቆርጠው ተነሱ ይህንንም ህገወጥ አላማቸውን በተግባር ላይ ለማዋል በማሰብ ለጣዖት አምላኪው ህዝብ በማርቆስ የሚመሩት ክርስቲያኖች ጣዖቶቻችንን አምላኮቻችንን በኃይል በማውደም የጣዖት አምላኮቻችን ለማጥፋት ተነስተው ተነስተውብናል የሚል ወሬ አነሱ በሮም ቄሳር ተወክሎ የግብፅ ገዥ የነበረው የጥፋት ተልኳቸውን በመደገፍ ውስጥ ውስጡን አደፋፈራቸው ጣዖት አምላኪው ህዝብም እንዳለፈው ጊዜ አሁን ዘወር በማለት አያመልጠንም ብሎ ማርቆስን በሕገ ወጥ መንገድ ለመግደል ሲያደባ እንዳጋጣሚ በስልሳ ስምንት ዓመተ ምረት ሴራፒስ የተባለውን ጣዖትና የፋሲካ ባል በአንድ ቀን በመዋሉ ክርስቲያኖች በኡካሊስ በተባለው ቦታ በነበረው ቤተ ክርስቲያኖች የፋሲካን ባህል ሲያከብሩ የሰራፒስ ባህል የሚያከብሩበት ጣዖት አምላኪ ህዝ በድንገት ክርስቲያኖች ወደ ተሰበሰቡበት ቤተ ገብ ግልብጥ ብሎ በመሄድ ማርቆስን ያዙ ወዲያውኑ አንገቱን በገመድ አስረው በከተማይቱ በእስክንድሪያ ከተማ መንገዶች በበሬ በመጎተት ካሰቃዩት በኋላ ነፍሱ ወጣች አሰቃይተው የገደሉት አላረካቸው ስላለ ወዲያውኑ አስከሬኑን ለማቃጠል ሲሞክሩ ነጐድጓድና ህዝብ ዝናብ ያዘለ ከባዳውኖ ነፋስ ተነስቶ ስለ ወረወራቸው ጥቂቶቹ ሲሞቱ ብዙዎቹ በመቁሰላቸው የተረፉት ተደናግጠው እግሪ አውጭኝ በማለት ወደ የቤታቸው ሸሹ በዚያን ጊዜ ክርስቲያኖች አስካሬኑን አንስተው በአውካሊስ በነበረው ቤተ ክርስቲያን ውስጥ አሳረፉት በዚያ ኳኋን ወንጌላዊ ማርቆስ ወንጌላዊ ማርቆስ በቅዱስ ጴጥሮስ በመሾም የስከንድሪያ ቤተ ክርስቲያን መስርቶና የመጀመሪያው ፓትርያርክ ሆኖ በተጋስ ሲያገለግል ከቆየ በኋላ በ68 አመተ ምህረት በሰማይትነት አረፈ ወዲያውኑ አቡነ አቡነ በመንበሩ ተተክቶ የማርቆስን ፈለግ በመከተል የክርስትናን ትምህርት ማስፋፋቱን ቀጠለ በዘጠነኛው መቶ ክፍለ ዘመን የቬኑስ ነጋዴዎች የቅዱስ ማርቆስን አጽም ሰርጠው ወስደው ቬኑስ በሚገኘው በማርቆስ ካቴድራል ውስጥ አስቀመጡት አስቀምጠው ሲኖር በእስክንድሪያ ቤተ ክርስቲያን ጥያቄ መሰረት የካቶሊክ ቤተ ክርስቲያን መሪ ፓፕ ጳውሎስ ስድስተኛ ለእስክንድሪያው የኮፕ ፓትርያሪክ ለአቡነ ቄርሎስ ስድስተኛ እንዲሰጥ አደረገ በእስክንድሪያ ክርስትና የተሰበከችበት ወንጀላዊ ማርቆስ በሰማይትነት ያረፈበት ያንዲሽ ዘጠኝ መቶኛው አመት ባላይ ፕሬዝዳንት ናስር ቀዳማዊ ኃይለ ስላሴ የኦረንታል የግሪክ ኦርቶዶክስ የካቶሊክና የፕሮቴስታንት አብያተ ክርስቲያናት ተወካዮች በተገኙበት በ1968 ዓመተ ምህረት በድምቀት በተከበረበት ወቅት የቅዱስ ማርቆስ አጽም ወደ ግብጽ ተመልሶ ካይሮ ውስጥ በስሙ አዲስ በተሰራው ሀያሺ ምመና ሊያስተናግድ በሚችለው በታላቁ ካቴድራል ውስጥ በክብር አርፏል በዚያው በ1968 ዓመተ ምህረት በሚያዚያ ወር በህማማት መጀመሪያ ከሰኞ እለት ጀምሮ ዘይቱን በተባለው ካይሮ ውስጥ የድንግል ማርያም ዛፍ ከሚገኝበት ቦታ አካባቢ በሚገኘው በስሟ በሚጠራው ቤተ ክርስቲያን እመቤታችን ለአያል ጊዜ ምሽት ምሽት እየተገለጸች ለብዙ ህዝብ ትታያቸው ነበር ብዙ በሽተኞችንም ትፈውሳለች ቅዱስ ማረቆስ ። ግብጽ ውስጥ ስለ ተከናወነው የስብከተ ወንጌል ተግባር የኢትዮጵያ ሊቃውንት በትርጓሜ ወንጌል ውስጥ እንደሚከተለው ይተርካሉ ማርቆስ በገጽ አንበሳ ይመስላል አንበሳ ኑሮው ከሰው ርቆ በምድረ በዳ ነው ከዚያም ሆኖ በሃይሮን በሰማ ጊዜ እንሰሳት ይገሰጻሉ አራዊት ይደነግጣሉ ማርቆስም ከትምህርት ምድረ በዳ በምትወን በግብፅ ቀዳሚሁ ለወንጀል እግዚነ ኢየሱስ ክርስቶስ ብሎ ባስተማረ ጊዜ ምእመናን ተገስጸዋል አጋንንት መናፍቃን ደንግጸዋል ዳግመኛ ማንበሳ ላይም ጌታው ነው ይሰብረዋል እሱም ከግብፅ አምልኮት ላይምን አጥፍቷልና ከትምህርት ምድረ በዳነቷንም ከዚህ ይናገራሉ ቀደም ሙሴ አሮን ኋላ ኤርምያስ ወርደው ቢያስተምሯት አልተቀበለችም ፍጹም አባቷ መምሯ የእምነት አባቷ ማርቆስ ነውና በማለት ይደመድማል የሰማይቱ አባታችን ያውነ ማርቆስ በረከት ረዴት ከሁላችን ጋር ይሁን ይህን ቅዱስ ፕሮግራም ለመከታተል ሰብስክራይብ ሸርና ላይክ በማድረግ የዚህ ፕሮግራም ተካፋይ የሆኑ ዘንድ ጥሪያችን እናስተላልፋለን ወስባት ለእግዚአብሔር የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ታሪክ የክርስትና ዜናና እምነት ወደ ኢትዮጵያ መግባት ምንም እንኳ የኢትዮጵያ ህዝብ በመላ ክርስትናን የተቀበለ በአራተኛው መቶ ዘመን ቢሆንም ቀደም ሲል በሰላሳ አምስት አመተ ምረት የክርስትናን እምነት ኢትዮጵያ ተቀብላ ነበር ይህም በሰላሳ አምስት አመተ ምረት የኢትዮጵያ ንግሥት የህንደኬ በጀንሮንድ ወይም ጃንደረባ ኢየሩሳሌም ደርሶ በኦሪቱ ልማድ ባለ ፋስካን አክብሮ ወደ ጋዛ በምትወስደው መንገድ በኩል አድርጎ ወደ ኢትዮጵያ ሲመለስ ፊልጶስ አግኝቶት ስለ ጌታ ወደዚህ አለም መምጣት ስለ መሞቱ ስለ ስለ ጥምቀት አስረድቶና በክርስቶስ አሳምኖ አጠመቀው ጃንደረባውም ከፊልጶስ የተማረውን የክርስትናን እምረት ትምህርት ዜና ለኢትዮጵያ ህዝብ አሰማ ስለዚህ ከሰላሳ አምስት አመተ ምረት እስከ ሰላሳ ሶስት መቶ ሰላሳ አመተ ምረት ድረስ የኢትዮጵያ ህዝብ ከወሪት እምነቱ ጋር ጥምቀትን ተቀብሎ ቆየ እስከ ዛሬ ድረስ በክርስቲያኖች ዘንድ የሚፈጸሙት ከህገ ወሪት የተወረሱት እንደ ታቦት ግዝረት የአሳማ ስጋ አለመብላትና የመሳሰሉት የኢትዮጵያ ህዝብ ከወሪት ወደ ክርስትና እምነት ሲሸጋግር የጠበቃቸው እዟቸው የመጣ እምነቶች ናቸው ከአራተኛው መቶ ዘመን አጋማሽ እስከ አምስተኛው መቶ ዘመን መጀመሪያ ድረስ የኖረው ሩፊኖስ የተባለው የቤተ ክርስቲያን ታሪክ ጸሀፊ ስለ ክርስትና እምነት ወደ ኢትዮጵያ መግባት የሚከተለውን ጽፏል በአራተኛው መቶ ክፍለ ዘመን አብርሃና ጸሀ ክርስትናን ከመቀበላቸው በፊት ኤዛና እና ሳይዛና ይባሉ ነበር የተባሉ ወንድማማቾች አክሱም ነግሰው ሳለ ካጎቱ ከፈላስፋው ከመፔስኖስ ጋር ህንድን ለመጉበኘት ሲጓዝ መርከባቸው ስለ ሰመጠች ከወንድሙ ከሲድራኮስ ጋር ከሞት ተርፎ ምጽዋ ጠገብ የተገኘው የጢሮስ ተወላጅ ግሪካዊ ሪምናጦስ ከህፃንነቱ ጀምሮ ወንጌልን እየተማረ ያደገ ስለነበረ ከወሪቱ ሊቅ ሊቀ ካህናት ጋር ተመካክሮ የሚያስተምር የሚያጠምቅ የሚያቀርብ ጳጳስ ሆነ ከእስክንድሪያ ለማምጣት ተላከ ጳጳሳትን ከእስክንድሪያ ለማምጣት ከተላከ በኋላ ወደ እስክንድሪያ የተላከ በኢትዮጵያነቱ እንጂ በግሪክነቱ አልነበረም የእስክንድሪያው ፓትርያሪክ አትናቲዎስም የኢትዮጵያን ቋንቋና ልማድ ስለምታውቅ አንተው ጵጵስና ውሰድና ሐዋርያ ሆነህ ስምህም አባ ሰላማ ተብሎ አባ ሰላማ በሚል ስያሜ ስም ማይረግ ጵጵስና ተሰጥቶት በ መቶ ሰላሳ ምረት ወደ ኢትዮጵያ ሰደደው ወይም ላከው እሱም ከዚያን ጊዜ ጀምሮ መንመረ ጵጵስናውን አክሱም ላይ አድርጎ በሀገራችን የወንጀልን ብርሃን በሰፊው ስለ ከሳቴ ብርሃን ተባለ ከዚያም በኋላ በፊት የብሉ ኪዳን ካህናት የነበረው የኢትዮጵያዊን አንበርም ህዝብ ቀደስ ቀደሰ ስም ሰጥቶ ኤጲስቆጶስ አድርጎ ሾመው እንዲሁም በአራተኛው መቶ ክፍለ ዘመን አጋማሽ ላይ የትልቁን ቆስጠንጢኖስ ልጅ ኮንስታኒዮስ ወይም ቁንስጣ የተባለውን አሬዮሳዊ ነግሶ ሳለ የአሬዮስን ትምህርት ተቃዋሚ የነበረውን ቅዱስ አትናፊዎስን ወደ ግዞት ልኮ በምትኩ አባ ጊዮርጊስን የተባለውን አሪዮሳዊ የእስክንድሪያን ፓትርያሪክ አድርጎት ሾመው ከዚያም በኋላ ኮንስታንቲኖስ በቅዱስ አትናፊዎስ እጅ የጵጵስና ማይረግ የተቀበለው አቡነ ሰላማ ወደ እስክንድሪያ ሂዶ በአቡነ የወርጊስ አማካኝነት የአርዮስ እምነት እንዲቀበል የሚጠይቅ ደብዳቤ ቲዎፍሎስ በተባለ ቄስጅ ለኢትዮጵያው ነገስታት ለአብርሃና ለአጽሀ ልኮ ነበር ነገር ግን ነገስታቱም ሆነ አባ ሰላማ ያንን የተሳሳተ መልእክት ሳይቀበሉት ቀሩ ስለዚህም አባ ሰላማ ቅዱስ አትናቴዎስ ያስተማረውን በኒቅያ ጉባኤ የተወሰነውን ቀጥተኛ እምነት በኢትዮጵያ ማስፋፋቱን ቀጠለ አባ ሰላማ የኢትዮጵያ የመጀመሪያው ጳጳስ በመሆን አክሱም ውስጥ ባለ አስራ ሶስት መቅደስ በፂዮን ማርያም ስም የሚጠራና በየቦታውም ብዙ አብያተ ክርስቲያናት አሰራ ለቀሳውስትና ለዲያቆናት ማይረገ ክነት ሰጠ እንዲሁም የክርስትናን እምነት እንዲስፋፋ ከማድረጉም ሌላ አዲስ ኪዳን ከግሪክ ከጽር ወደ ግዕዝ ከኢትዮጵያውያን ሊቃውንት ጋር ተርጉሟል የኢትዮጵያ ቤተ ክርስቲያን ለአሁን የኢትዮጵያ ቤተ ክርስቲያን ላውነ ሰላማ የቅዱስነት ማይረግ ሰጥታ ባሉን ሐምሌ 26 ቀን ታከብራለች በዚሁ አኋኋን ፊት በወንጌላዊ ማቴዎስና በህንደኬ ጃንደረባ ተሰብካ የነበረችው ክርስትና በኢትዮጵያ ተስፋፋች ከዚያን ጊዜ ጀምሮ እስከ ሀየኛው መቶ ዘመን መጀመሪያ ድረስ ከግብፃውያን ብቻ ጳጳሳት ሲሾሙ ቆይተዋል ይሁን እንጂ አቡነ ሃይማኖት ጳጳስ አቡነ ፊልጶስ ኤጲስቆጶሱ ነው እንደተሾሙ ታሪክ ያስረዳል የአባቶቻችን የቅዱሳን አዋርየት ጸሎታቸው በረከታቸው ከሁላችን ጋር ይሁን አሜን እንዲሁም የመነኮሳት ህይወትና የገዳማት ስርዓት የመነኮሳት ህይወትና የገዳማት ስርዓት ምንም እንኳ የምነና ኑሮ ከክርስቶስ ልደት በፊት በተለያዩ እምነት ተከታዮች የተጀመረ ቢሆንም በክርስትና ትምህርት የሚካሄደው የብትህና ኑሮ የተጀመረው የተመሰረተው በግብፃዊ በአባንጦንስ ነው ይሁም ግብፅ ውስጥ በአባንጦንስ የተጀመረው የብትውና ኑሮ የስክንድሪያ ቤተ ክርስቲያን ለመላ የክርስቲያን ዓለም ያበረከተችው መንፈሳዊ ስጦታ በረከት ነው የብትናው ኑሮ እንደማንኛውም ንቅናቄ ሁሉ በግብጽ መሪዎችና ከግብጽ ውጭ ባሉ አገሮች እየተሰፋ የሄደ ቀስ በቀስ ነው የእስክንድሪያ ፓትሪያሪክ ቅዱስ ናቴዎስ በጻፈው ባፓ እንጦንስ የህይወት ታሪክ መሰረት መጀመሪያው የምንኩስና መሰረትና አባት ቅዱስ እንጦንስ ነው ምንም እንኳ የቤትብና ኑሮ የተመሰረተው በአባ እንጦንስ ቢሆንም ትንሽ ቀደም ብሎ በንጉሥ ዳክዎስ ትእዛዝ በክርስቲያኖች ላይ በታወጀው ስደት ምክንያት ግብፃዊ መናኝ አባ ጳውሊና መሰሎቹ አለም በቃን በማለት በየጊዜው ወደ ግብፅ በረሃቦች እየተሰደዱ ከሰው ሳይገናኙ በተለያዩ ዋሻዎች ይኖሩ ነበር አባንጦንስና ምነና በተጀመረበት ወቅት ግብፅ በራ ውስጥ ከአባ ጳውሊ ጋር ከተገናኙ ከጥቂት ጊዜ በኋላ አባ ጳውሊ ማረፉ ተሰማ የአባንጦን ሳላማ ከሰው ርቆ መንኩሶ በብትውን ለመኖር ቢሆንም ቅሉ ብዙ ታምራትን ስለሰራ አብዛኛው ህዝብ እሱን አይቶ ለማድነቅና ካደረበት በሽታ ባለው ጸሎት ለመፈወስ ጥቂት ደግሞ ባሉ አካባቢ በቤተውና ለመኖር በመሻት ወደነበረበት ቦታ ተከትለው ስለሄዱ ጳውሊ። የብቸኝነት ምነና የተለየ ለክርስቲያኑ አለም ከፍ ያለ አስተዋጽኦ ያደረገ ነው ሆኖም ከሰው ርቆ ተገልሎ ለብቻ ወደ አምላኩ እየጸለ የምናኔ በመኖር የራሱንና የሰው ልጆችን ውድ ድህነት ለማግኘት የመሰረተውን የብትውና ኑሮ ራሱ በተግባር የገለጸው የአባንጦንስ ታሪክ በአጭሩ እንደሚከተለው እናያለን አባንጦንስ ግብፅ ውስጥ በምትገኝ ቆማ በተባለች መንደር ውስጥ ደጋግ ከነበሩ አብታም ቤተሰቦች በ 251 ዓ ም ተወለደ ከወላጆቹ ረፍት በኋላ እድሜው ሀያ አመት ሲሆነው አንድ ቀን እንዲህ ቤተክርስቲያን የተክርስቲያን ለአምልኮ ሂዶ ሳለ በማቴዎስ ወንጌል ምዕራፍ 19 ቁጥር 21 ላይ የተጻፈውን ሲነበብ ሰምቶ በልቡ ስለተነካ የንባብ መልእክቱን የወደፊት ህይወቴ የሚመለከቱ ኖ ስላገኘው ወዲያው የነበረውን ሀብት ሽጦ ለድዎች ከመፀወተ በኋላ አለም በቃይ ብሎ መነነ በግብፅ በረሃ በብትውና ተወስኖ ለሰማኒያ አምስት ዓመታት በጾም በጸሎት አጋንንትን በመዋጋትና የተለያዩ ታምራትን በመፈጸም የእጅ ስራዎችን በመስራት ወዘተ አምላኩን እያገለገለ ኖረ የህይወት ታሪኩ የጻፈለት የእስክንድሪያው ፓትርያሪክ ቅዱስ አትናቴዎስ አባ አንጦንስ ወደ ነበረበት ገዳም ሂዶ ለተወሰነ ጊዜ አብሮት በመቆየስ ስርዓትን ንኩስናን ተምሯል ታላቁ ቆስጠንጢኖስ በጸሎቱ እንዲያስበው ለአባ እንጦንስ የልመና ደብዳቤ መልአኩ ይነገራል አባንጦስ የምነና ኑሮውን ከጀመረበት ጊዜ አንስቶ እስከ አረፈበት ጊዜ ድረስ በነበረው ወቅት ከሚኖሩት ዋሻ ቦታ ሁለት ጊዜ ወጥቶ ከመመናን ጋር ለጥቂት ጊዜ የቆየ ወደ አባቱ ተመልሷል ወይም ወደ ቤቱ ተመልሷል ይሁም መጀመሪያ የመጣው በንጉስ መክሲሚያኖስ ውስጥ ስደትና ስቃይ የደረሰባቸውን ክርስቲያኖች ለማጽናናት ነው በ321 ዓ ም ሲሆን ሁለተኛ ጊዜ የወጣው ደግሞ አሪዎስን በአትናቲዎስ ላይ በተነሱበት ወቅት ለአትናቲዎስና ለንቅያ ጉባኤ ውሳኔዎች ያለውን ጽኑ ድጋፍ ለመግለጽ በ338 ዓ ም ነበር የቅዱስ እንጦንስ የቤተና የበቃዝና ከሰው ከሰሙ ክርስቲያኖች መካከል አንዳንዶቹ እሱ ወደሚኖርበት በረሃ ሂደው በአካባቢው በሚገኙ ዋሻዎች ውስጥ በየግላቸው የምነና ኑሮ ይኖሩ ጀመር ምንም እንኳ ኑሯቸው ለየግል ቢሆንም የአባ ተከታይ የነበሩ ባይታውያን ተራርቀው ከመኖር ይልቅ እሱ በሚኖርበት ዋሻ አካባቢ ሰብሰብ ብለው መኖራቸው አልፎ አልፎ በአውሬዎችና በዘላን ዘራፊዎች በገዳማቱና በራሳቸው ላይ ከሚደርስባቸው አደጋዎች መካከል ለመዳን አስችሏቸዋል ከማካከላቸው አቅመ ደካማ የሆኑትን የታመሙትን ወዘተ ለመርዳትና ለማስተማም ለማስታመም ረዱቷቸዋል አባንጦንስ በራይ በእግዚአብሔር መላክ በታዘዘው መሰረት የመነኮሳቱ ልብስ ነጭ ፈረጅያና ቀሚስ ቆብ መታጠቂያቸው ከቆዳ የተሰራ ሰቅ እንዲሆን ወስኖ ሲሰራበት ኑሯል አሁንም ግብፃውያን ኢትዮጵያውያን መነኮሳት የሚለብሱት ጥቁር ፈረጅያና ቀሚስ ቆብ ነው ግን በ1979 ዓ ም በሱልጣን ሀላሐኪም ትእዛዝና ተጽዕኖ በግዳጅ የተጀመረው ነው ይሚሉ አሉ እንዲሁም መነኮሳቱ በየግላቸው ሆነ በህብረት ሲጸልዩ ሲጾሙ ሲሰሩ ወዘተ ከሰነበቱ በኋላ ቀዳሚ እኩለ ጀምረው እስከ ሁድ ምሽት ድረስ ቅዱስ እንጦን እስከሚኖርበት ዋሻ ዙሪያ ተሰብስበው ከእሱ ጋር የማህበር ጸሎትና የአምልኮ ጸሎት ይፈጽሙ ነበር ይህ አይነቱ የብትውና ኑሮ ምንም እንኳ የአባንጦንስ ደቀ መዝሙር አባ ጳኩሚስ ዘገየት ብሎ እንደመሰረተው ያለ የተሟላ የአንድነት የማይበራዊ ኑሮ ባይሆንም ወደ አንድነቱ ኑሮ የተጠጋ ነበር ቀስበቀስ የምነና ኖሮ ዛሬ የቅዱስ እንጦንስ ገዳ በሚገኝበት ቦታ አካባቢ እየተስፋፋ ይገኛል የአባቶቻችን የአዋርያት በረከታቸው ረዴታቸው ከወላችን ጋር ይሁን አሜን